ፈንዳይ ፈንስ ኑረስ ኑረስ ሰላም ነው ነው አንድ መርፍ ሲተኮስባቸው ይሄ ሁሉ አረጋዳው ይያለ ይገባ የአማራ ቁጣላባሽም ልዩ ኃይሉም ምልሻው ይሄም ፈጥኖ ደራሽ ምን ጭስ የተኮሰ ሰላማዊ ሰልፍ እና የሚበትነው ማን የሚባል አላቸው አማራ ክልል ብዙ አይነት አወቃቀር አላቸው እነዚህ ይሄ ሁሉ ጉራ ይሄ ሁሉ ፋንነን ይያለ ቁምጣ የለበሰ ያዜ ቴድሮስ ምናምን ምልክት ይያደረገ የጀግንነት ምልክት ሁሉ የጀግንነት ምልክቶች ምናምን ይያደረገ ወደ ጦርነት ሲገባ አንድ መርፍ ሲተኮስበት ፋውል ነው የሚበተነው አንድ ከተማ ውስጥ የተገኘ ቪዲዮ አንድ ከተማ ውስጥ ይሄ ሁሉ የሚያማራ አክቲቭ ሲላዩ የሚገባ አንድ ቪዲዮ ነው ማሳያችሁ እንዴት እንደሚሮጥ ከተማ ውስጥ እንዴት እንደሚሮጥ ከተማ ውስጥ ይሄን ቪዲዮ ልጋብዛችሁና ዝም ብዬ ይሁት ዳይሬክተራችን ይላክልናል ያው የሩጫቸው እንዴት እንደሚሮጡ ከኋላ ምን አይነት ምንድነው ዘንዶ ይመጣበት እንኳን እንደዚህ ያሮጥ ነብር ሲመጣበት እንኳን እንደዚህ ያመልጥ ነፍሱን ለማዳን እንዴት እንደሚሮጥ ይሄ ሁላ ዘራፊ ያለ ይሄ ሁላ በሬ የመጣ ቆሎ መጣል በሰንጋ መጣል እየተባለ ምስኪኖች አንዳንዶቹ ሲሮጡ እንኳን ያሳዝናል በጣም ገበሬዎች ሽማግሌዎች ናቸው ከሩቅ ይታያሉ አንዳንዱ ወጠምሻ ማለ ይታያል ይሄ ነው የቀረርቶ ባለሙያ የሽለላ ኤክስፐርት ነው ይሄን የማገደ ያለው ያገኘው ተሻገር ስልጣን ውስጥ ያለው ምንም ያቆ ነገር የለም ግንባር ውስጥ ያው ደበደብ ነው ገደል ነው ምን ብዙ ማይናገርስ ነገር የለም ይዋቸው እንዴት እንደሚሮጡ ማን ነው ከኋላቸው ማን ነው ያሸሽ ወደ ጦርነት እየገቡ አይደለም እግዚአብሔር ይመስገን አሁን እያመለጡ ያሉት ይሄ ነው አሁን በተግባር መሬት ላይ ያለው ጦርነት የጦርነት ላይ ምን እንደነበ ጦርነት ሲባል የዋለውንም ያቀው
ለተግባር ያየው ነው የሚያቀው እንጂ እንደነ አክቲቪስቶች ላይ አይዞ ተረጋጋ ሰላም ነው ይያሉ ፖስት አርገው እንደሚሄዱ የፌስቡክ ቀልብተኞች አይደለም። ሪል ህይወት ውስጥ የጦርነት ህይወት የሚያቀው ይሄ ነው። እንዴት እንደሚሮጡ ይዋቸው ይሄ ነው። የትግራይ መከላከያ ሰራዊት ማለት እንዲ ነው ቀርቶ የቀርቶ ኤክስፐርት እንደዚህ የሚያሯርጡ አዲስ ነገር አይደለም።